አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዩቲዩብ ቤተሰቦች እህት ወንድሞች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሰሞኑን ጥፍት ብያለሁኝ፣ እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ትንሽ መልእክት አለች፣ ስለ ሀገራችን ሁኔታ ማለት ነው። ውድ እህት ወንድሞች ሙስሊም የሆናችሁ አሁን የጾም ወቅት ነው። ዱዓ ተቀባይነት አለው። ረከተኒ በመስገድ ጾም ስታፈጥሩ ዱዓ በማድረግ ሀገራችን ሰላሟ እንዲወርድልን ሰላም እንድትሆንልን ዱዓ እናድርጉ። ውዴት ወንድሞች እንዲሁም ክርስቲያን ወገኖች ጸሎት አድርጉ ለሀገራችን። ሀገራችን ኢትዮጵያ ሰላም ብትሆን ነው እንደዚህ ከስደት ዓለም እየተቀበለች ህዝቦቿን ልጆቿን የምትቀበለው። ሰላሟ እንዲወርድልን ዱዓ አድርጉ ውዴቶች። ወላይ በዘረኝነት አንበላል። አስበሳችን በዘረኝነት እየተበላለን እና አስበሳችን እንደዚህ እየተጨፋጨፍን የውጭ ጠላትማ እንዴት ይተወናል? እና ዱዓ አድርጉ ሙስሊሞች፣ እየጾማችሁ ስታፈጥሩ ረካትን እየሰገዳችሁ ዱዓ እናድርግ። ለሀገራችን ዱዓ እናድርግ። ወላይ ከባድ ነው። አገር ከተበጠበጠች፣ አገር ባዶ ከሆነች እኛ ማን ይቀበለናል? ኢትዮጵያ ሰላም ስትሆን ነው እኛ የምንቀበለን፣ ኢትዮጵያ የምትቀበለን፣ መንግስት የሚቀበለን። እና ሁላችሁም ለሀገራችን ለኢትዮጵያ ዱዓ እናድርግ እላለሁ ውድ እህቶቼ። በተረፈ ለቻናል አዲስ የሆናችሁ ላይክ፣ ሸር፣ ኮሜንት በማድረግ ቤተሰብ ሁኑኝ። ዱዓ እናድርግ፣ ዱዓ አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።